ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ የረሃብ ታሪክ ማህደር ሰፍሮ እንደምናገኘው ከ1131 እስከ 1145 በ1258 በ1261 በ1262 በ1274 ረሃብና በሽታ ደርሶ ነበር። ሆኖም መንስኤዎቻቸው እንደ አየር ንብረት መዛባትና ሰው ሰራሽ ችግሮች ሳይሆን እንደ ፈጣሪ ቁጣና አንድም ህዝቡ ለንጉሶች ባለመታዘዙ ወይም ንጉሶች የተሰጣቸውን መለኮታዊ አደራ ባለመወጣታቸው እንደ ተከሰተ ተደርጎ ሲጠቀስ ቆይቷል። ስለዚህም ጉዳይ የታሪክ ጸሐፍቱ ሲገልጹ እግዚአብሔር የረሱትን መንግስታት በበሽታ በረሃብና በጦርነት ይቀጣል። እነዚህ መንግስታት እውነተኛውን እምነትና የተቀደሱ ግጋቱን ትተው በሐሰት ስለሚበከሉ የጥፋትንና የርግማንን መንገድ የሚከተሉ ናቸው ይሏቸዋል። በተለይም ከ1315 እስከ 1344 በነበረው የአጼ አምደ ጽዮን ዘመነ መንግሥት እጅግ አስከፊ ድርቅና ረሃብ እንደነበር ይነገራል። ይህንንም የድርቅ ዘመን አቡነ አሮን የተባሉ በበጌምድር የነበሩ ቅዱስ ሰው በአምደ ጽዮንና በሰይፈ አርዕድ ዘመነ መንግሥት በተከሰተው ድርቅ ረሃብና በሽታ በመላው ኢትዮጵያ ተስፋፍቶ እንደነበር ያወሳሉ። ያኔ ከአቡነ አሮን ተማሪዎች ብቻ 1400 ሞተው ቤተ ክርስቲያኗን ሞልተዋት ነበር። የደብረ ቢዛን ወይም ትግራይ ገዳም መነኩሴ የነበሩት አባ ዮሐንስ በኮንቲሮሲ ግምት ከ1369 እስከ 1448 ባለው ጊዜ ድርቅ በገዳሙ እንደተከሰተና የገዳሙን መነኮሳት እንደጨረሳቸው ጠቅሰዋል። በ15ኛው ክፍለ ዘመን የደረሰውን የረሃብ እልቂት በተመለከተ የተጠናከረ መረጃ ባይኖርም አልማግራቢ የተባለ የአረብ ታሪክ መዝጋቢ በአጼ ዘርዓ ያዕቆብ ዘመነ መንግሥት በተለይም ከ1434 እስከ 1436 በነበረው ጊዜ ብዙ ሕዝብ እንደፈጀና በመላው ኢትዮጵያ የሕዝብን ቁጥር በከፍተኛ ደረጃ እንደቀነሰ ዘግቧል። ከ1508 እስከ 1540 ዓመተ ምሕረት በነበረው የአጼ ልብለ ድንግል ዘመነ መንግሥትም በዝናብ እጥረት ምክንያት በርካታ ሰዎች አልቀዋል። ከአጼ ልብለ ድንግል በኋላም በተለይም በአጼ ገላውዲዮስ ዘመነ መንግሥት ታይቶ ተሰምቶ የማይታወቅ ቸነፈር ደርሶ ነበር። በ1611 ማንን ትታ፣ በ1683 ላባብል፣ በ1693 ታናካ የተባሉ በሽታዎች ብዙ ሕዝብ ጨርሰዋል። በአጼ ኢያሱ ዘመነ መንግሥት በተለይም በ1706 የደረሰው ረሃብ የጎንደርን ሕዝብ ከዚህ መቅሰፍት አድነን በማለት ንጉሠ ነገሥቱን እንዲማጸን አድርጎታል። ከዚህም በተጨማሪ በ1747ና በ1748 በተከታታይ አንበጣ ሰማዩን እንደ ጉም ይሸፍነው እንደነበረና ይህም ከፍተኛ ቁጥር ያለው የአንበጣ መንጋ የቆላውንና የደጋውን ሕዝብ ለረሃብ እንዳጋለጠው እንዲሁም ለጉንፋንና ለሌሎችም ብዙ በሽታዎች በመዳረግ ከፍተኛ ቁጥር ያለው ሕዝብ ከምድረ ገጽ እንዳጠፋ ይታወቃል። ከ1772 ወይም 73 በነበረው ዘመን ቀጭን የሚባል ረሃብ እንደገባ፣ ከ1750 እስከ 1769 በምጽዋ በተለይም በሐርቂቆ የተከሰተው ረሃብ ወደ ሌላው የኢትዮጵያ ክፍል የተስፋፋ ሲሆን ከዚያም ከ1788 እስከ 89 መላውን ክልል አዳርሶ በ1796 ብዙ ወረዳዎችን አጥፍቷል። በ1842 ወደ ኢትዮጵያ መጥቶ የነበረው ቻርልስ ጆንሰን የተባለ እንግሊዛዊ ሐኪም እንደገለጸው ከ1828 እስከ 29 በሸዋ ውስጥ አሰቃቂ ድርቅና ረሃብ ደርሷል። በዚህም ጊዜ ጆኤል ክራፍ የተባለ ሚስዮናዊ ረሃቡ የወሎን ሕዝብ እንደ ቅጠል አርግፎ እንደ ጨረሰው ዘግቧል። በ1889 በሸዋ፣ በሶማሌ፣ በከፋና በጅማ በጥቅምት፣ በህዳር፣ በግንቦት ብዙ ሰዎችንና ከብቶችን ገድሏል ሲል
አልፏል የረሃብ ታሪካችን ሰፊ ነው ይህንን የረሃብ ታሪካችንን ከስር ከመሰረቱ አንስተው እንዴት መቅረፍ እንዴትም ማስወገድ እንዳለብን የጠቆሙን አንጋፋው ጋዜጠኛና ደራሲ ተሾመ ብርሃኑ ከማለን ከልብ እናመሰግናለን። በሀገራችን በየወቅቱ የሚከሰቱት ድርቅና ረሃብ መፍትሄ ካላገኙ በየጊዜው ወቅትን እየጠበቁ ወገኖችን ለረሃብ ለድርቅ ለጉዳት ይዳርጋሉ። ይህን ደግሞ ማስተካከል የሚቻለው የታሪክ ጸሐፊው እንዳሉት ግብርናውን ማዘመን ያስፈልጋል። የሰለጠነ ገበሬ ማፍራት ያስፈልጋል። ይህን ደግሞ ለማድረግ ሁሉም በህብረት አንድ ሆኖ ለሀገር ግንባታ መሰለፍ ይኖርበታል። በሀገራችን በየዘመናቱ የሚከሰቱት ረሃብና ድርቅ ብዙ ወገኖችን ለሞት እየዳረጉ ይገኛሉ። ይህ በቃ የሚባልበት ጊዜ ግን መምጣት አለበት። በርካታ የተማሩ ዜጎች ባሉባት ሀገር ላይ ይህን ነገር ለመቅረፍ ገና ያልተነኩ ድንቅ መሬቶችን፣ ድንቅ ሀብቶችን ወደ ልማት ማምጣት ያስፈልጋል። ይህ እንዲሆን ግን በቅድሚያ የሀገር ሰላም መምጣት አለበት። በሀገራችን በአሁኑ ወቅት በሁሉም አቅጣጫ የሚታየው የሰላም እጦት የረሃቡን የድርቁን መጠን እያሰፋው መጥቷል። በአብዛኛው ረሃቡን የፈጠረው የጦርነት ውጤት የሆነው መፈናቀል እንደሆነ በአይን የሚታይ እውነታ ነው። ሀገራችን ምንም ሳታጣ በዜጎቿ በልጆቿ ምክንያት ግን ሁሌም ለረሃብ ትጋለጣለች። በስልጣን ላይ የሚወጡትም ረሃቡን መሸሸግ፣ ችግሩን መደበቅ ሁሌም ልምድ አድርገው የቀጠሉት ይመስላል። ይህ ነገር ግን መቀረፍ አለበት። ችግራችንን ለሕዝባችን በቶሎ ማሳወቅ ያስፈልጋል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። ከልብ እናመሰግናለን። እጅ ነስተናል። አዲስ 1879